ሰላም! ዛሬ በብዙዎቻችሁ ጥያቄ መሰረት በተከታታይ ፊልም ተመልሰናል። ወደ ደቡብ ኮሪያ አቅንተን ስኩድ ጌም በተሰኘው ምርጥ ተከታታይ ፊልም የመጣን ሲሆን በዚህ ቪዲዮ የመጀመሪያውን ክፍል አረንጓዴ መብራት ቀይ መብራት የተሰኘውን ርዕስ የተሰጠውን ክፍል የምናስቃኛችሁ ሲሆን እንደ ሁልጊዜው ቪዲዮውን ላይክ በማድረግ ጀምሩት። ክፍል 2 ከጥቂት ሰዓታት በኋላ ስለምንለቀው ሰብስክራይብ አድርጋችሁ ቆዩ። ሲዮንግ ጊሁን ከእናቱ ጋር በአንዲት ትንሽ ቤት ውስጥ የሚኖር መካከለኛ እድሜ ያለው ሰው ነው። ጂሁን በብድር ውስጥ የተዘፈቀ ከፍተኛ የቁማር ሱስ ያለበት ሰው ነው። ይህም የገንዘብ ሁኔታቸው በጣም የከፋ እንዲሆን አድርጎታል። አንድ ቀን ቁርስ ላይ የጊሁን እናት ለልጇ ጊዮንግ የልደት እራት እንዲጋብዛት የተወሰነ ገንዘብ ሰጠችው። የጊሁን የቀድሞ ሚስት ሀብታም ሰው አግብታ ሴት ልጁን ብዙ ጊዜ እንዲያትፈቅድለትም ነበረ። ስለዚህ ጂሁን ልደቷን ምክንያት አድርጎ ልጁን ለማየት ጓግቷል። ለጊዮን ስጦታም ለመግዛት እናቱን ተጨማሪ ገንዘብ ጠየቃት። መጀመሪያ ላይ እንደማትሰጠው ትነግረዋለች። ነገር ግን በመጨረሻ ጥቂት ተጨማሪ ብሮችን እንደሰጠችው እናያለን። ከሄደ በኋላ ጂሁን ክሬዲት ካርዷን ሰርቆ ከቁማር ወዳጁ ጋር ተጨማሪ ገንዘብ ለማውጣት ሄደ። ሁለቱ ውርርዳቸውን በፈረሶች ላይ ያደርጋሉ። ነገር ግን በየዙሩ ሲሸነፉ እድላቸው ምን ያህል ክፉ እንደሆነ እንረዳለን። ገንዘባቸውን ከሞላ ጎደል ካጡ በኋላም ማባከናቸውን አላቆሙም። በስተመጨረሻም ጂሁን ጥሩ ገንዘብ አሸንፎ ምድር አልበቃ ስትለው ይታያል። ገንዘቡን ለሰጠችው ካሽር ቲፕ ሰጥቶ እድሉን እያመሰገነ ወደ ውጭ ይወጣል። በዚህ ጊዜ ጊሁን አንዳንድ ሰዎች በንዴት ወደ እሱ ሲመጡ አስተዋለ። እኒህ ሰዎች ብዙ ብር ያበደሩት ሰዎች ናቸው። በቅርቡ የበላውን ገንዘብ እንዳይወስዱበት በመፍራት እንደገና ወደ ህንፃው ሲሮጥ በስህተት ከአንዲት ሴት ጋር ተጋጨ። አበዳሪዎቹ በመጨረሻ የሚያዙትና ገንዘባቸውን ካልመለሰ እንደሚገድሉት አስፈራሩት። እጅግ የፈራው ጂሁን አሁን ያሸነፈውን ገንዘብ ሊሰጣቸው ሲሞክር ኪሱ ባዶ እንደሆነ አወቀ። ቀደም ብሎ የተጋጫት ልጅ ገንዘቡን እንደሰረቀችው ተረዳ። አበዳሪዎቹ ግን ለዚህ ደንታ ያላቸው አይመስሉም። እናም ጊሁንን መምታት ጀመሩ። ማጽጃ በመጠቀም በአፍንጫው በኩል አስገብተው ስለ ህይወቱ እንዲለምናቸው አደረጉት። ከአንድ ወር በኋላ ተመልሰው እንደሚመጡ ይነግሩታል። አሁን ገንዘብ የሚባል የሌለው ጊሁን ቀደም ብሎ ቲፕ ወደ ሰጣት ልጅ ተመልሶ ገንዘቡን እንድትመልስለት ጠየቃት። አሁንም ለልጁ ስጦታ ለመግዛት የሚበቃ ያህል ገንዘብ ስለሌለው ከስጦታ ማሽን ጋር ይወራረዳል። ነገር ግን እድሉ አንድ አሻንጉሊት እንኳን ሊያስገኝለት አልቻለም። ከእሱ አጠገብ የነበረ ትንሽ ልጅ እርዳታ አደረገለትና በመጨረሻም ጥቁር የስጦታ ሳጥንን አሸነፈ። ድላቸውንም ያከብራሉ። እናም ጂሁን ሕፃኑን ካመሰገነ በኋላ ይሄዳል። ሴት ልጁን ወደ ቲኦቢ ኪድ እንኳን ወስዶ ምግብ እየበሉ መዝናናት ጀመሩ። ልጁ ጋይሁን በአባቷ ፊት ላይ ቁስሎችን በማየቷ መጨነቅ ጀመረች። ይህም ጂሁን የወባ ትንኝ ንክሻ ብቻ ነው ይላታል። በሳጥኑ ውስጥ ያለውን ሳያጣራ ስጦታውንም ሰጣት። ጋዩን የጠመንጃ ቅርጽ ያለው ላይተር እንደሆነ ስትመለከት ተገረመች። ጂሁን ስጦታውን ተቀበላትና በሚቀጥለው ዓመት የተሻለ ስጦታ እንደሚሰጣት ቃል ገባላት። በመጨረሻ ሴት ልጁን ወደ እናቷ ካደረሰና ከተሰነባበታት በኋላ ወደ ቤቱ ለመሄድ ወሰነ። ጂሁን በባቡር ጣቢያው ውስጥ ጥሩ አለባበስ የለበሰ ሰው አገኘ። ሰውየውም ጂሁንን በሌላ ካርድ በመምታት ካርድን የሚገለብጡበትን የዳክጂ ጨዋታ አብሮት እንዲጫወት ይጋብዟል። ሰውየውም አክሎ ካሸነፍከኝ 100,000 እሰጥሃለሁ፣ ካሸነፍኩ ግን ፊትህን በጥፊ መተዋለሁ ይሏል። ምንም የሚያጣው ነገር ስለሌለው ጂሁን ስምምነቱን ይቀበላል። ሲጫወቱ ጂሁን በሰውየው በርካታ ጥፊዎች እየተመታ ብዙ ዙሮችን ተሸነፈ። ጉንጩ ክፉኛ መጎዳት ይጀምራል፣ ግን ለማቆም አልፈለግም። በመጨረሻ አንድ ዙር አሸንፎ ቃል የተገባለትን ገንዘብ ያገኛል። ከዚያም ሰውየው እንደዚህ አይነት ጨዋታዎችን መጫወት ከፈለገ ቁጥሩን ሰጥቶት እንዲደውልለት ነገረው። ወደ ቤቱ ሲሄድ ጂሁን የጓደኛቸው የሳንጉ እናት የሆነችውን አሮጊት ሴት አገኛት። ልጇ በአሁኑ ጊዜ ወደ አሜሪካ ቢዝነስ ለመስራት ስለሄደ በጣም ትኮራለች። ማታ ላይ ጊሁንና እናቱ እራት እየበሉ የቀድሞ ሚስቱ ቤተሰቦች ወደ አሜሪካ ሊሄዱ እንደሆነ ነገረችው። ስለዚህ ጊሁን ግን እንደገና ማየት እንደማይችል አስረዳችው። ጂሁን በዚህ ደነገጠ። ነገር ግን ምንም ማድረግ አልቻለም።
ምክንያቱም የቀድሞ ሚስቱ በገንዘብ ችግር ምክንያት ሴት ልጁን ሙሉ በሙሉ የማሳደግ ኃላፊነት ከእሱ ላይ ነጥቀዋለች። ማታ ላይ ተስፋ በመቁረጥ ሰውየው የሰጠው ስልክ ላይ ደውሎ በአቅራቢያው ወዳለ አንድ ቦታ ተጠራ። አንድ ቫን ከፊት ለፊት ይቆምና ወደ ውስጥ እንዲገባ ተጠየቀ። ልክ እንደገባ ጋዝ በተሽከርካሪው ውስጥ በመግባት አዝለፍልፎ አስተኛው። ከሰመመኑ ሲነቃ ጂሁን በዙሪያው ካሉ ሌሎች በርካታ ሰዎች ጋር በአንድ በተደራረበ አልጋ ላይ ራሱን አገኘው። ልብሱ ተለውጧል እና ንብረቶቹ በሙሉ ከእርሱ ጋር የሉ። ሁሉም ሰው እንደሱ ግራ የተጋባ ይመስላል። በክፍሉ ውስጥ ያሉት ሁሉም ሰዎች በካሜራዎች ክትትል ሲደረግባቸው እናያለን። ጂሁን 001 ቁጥር በልብሳቸው ላይ የተጻፈበትን አንድ አዛውንት ሲያገኝ በሱ ላይ የተጻፈውን 456 ቁጥርን አስተዋለ። ሰውየው በአንጎልጥ እየተሰቃየሁኝ ያለውኝ ሰው ነኝ ይለዋል። በሚያወሩበት ቅጽበት አንድ ድብድብ ትኩረታቸውን ሳቡ። ባለፈው ቀን የጊሁንን ገንዘብ የሰረቀችው ልጅ ወንበዴ ከሚመስል አንድ ሰው ጋር እየተጣላች ነው። ጂሁን ጣልቃ በመግባት ልጅቷ ገንዘቡን እንድትመልስለት አስፈራራት። ክርክራቸው የሚቆመው የተቋሙ ሰራተኞች ቀይ ልብስና ጭንብል ለብሰው ወደ ክፍሉ ሲገቡ ነው። ለሰዎቹ እንኳን ደህና መጣችሁ ብለው በስድስት ቀናት ውስጥ ስድስት ጨዋታዎችን እንደሚያደርጉ አሳወቋቸው። እናም ስድስቱንም ካሸነፉ ብዙ ሽልማት ማግኘት ይችላሉ። ከተሳታፊዎቹ አንዱ ሳንጎ የተባለው እናቱ እንዳለችው ለቢዝነስ ጉዞ ወደ አሜሪካ ሄዷል የተባለው የጊሆን የልጅነት ጓደኛ ነበር። እንደ እውነቱ ከሆነ ግን በአበዳሪው ላይ በድምሩ 650 ሚሊዮን ዕዳ ስላለበት በፖሊስ የሚፈለግ ሰው ነው። እናቱን ዋሽቷቸው ነበረ። ብዙም ሳይቆይ ሰራተኞቹ የመጀመሪያውን ጨዋታ ሲጨርሱ በገንዘብ ይሞላል ብሏቸው ወደ ክፍሉ ጣሪያ የመስታወት ሉላ አስገብተው አሳዩቸው። ሁሉም ሰው ግራ ተጋብቷል። ነገር ግን ለማንኛውም ጨዋታውን እንጫወተው በሚለው ተስማምተዋል። ሶስት ግጋቶች ብቻ ያለው የደንብ ስምምነት እንዲፈርሙ አደረጓቸው። አንደኛ፣ ጨዋታው እንደተጀመረ ተጫዋቾች መጫወታቸውን ማቆም አይፈቀድላቸውም። ሁለተኛ፣ ለመጫወት ፈቃደኛ ያልሆነ ተጫዋች ከጨዋታው ሙሉ በሙሉ ይወገዳል። እናም ሶስተኛው፣ ጨዋታው ካለቀ ህግጋቶች ይቋረጣሉ። ብዙዎቹ በህጉ ላይ ይስማማሉ። ሁሉም ሰው ቅጹን ፈርሞ ለመጀመሪያው ጨዋታ ይዘጋጃል። ከክፍሉ ውጪ ውስብስብ ኮሪደር አለ። ተፎካካሪዎቹ በዚያ አልፈው ፎቶግራፍ እንዲነሱ ይደረጋል። ከዚያም በአንድ በኩል አስፈሪ የአሻንጉሊት ምስል ወዳለው ሜዳ ይወሰዳሉ። ጂሁ ወደ ቀድሞ ጓደኛው ሳንጎ ቀርቦ ለምን እናቱን እንደዋሻት ጠየቀው። ሲያወሩ ከነጭ መስመር ጀርባ እንዲቆዩ የሚጠይቅ ማስታወቂያ ያደምጣሉ። በተቋሙ ውስጥ የሆነ ቦታ የጨዋታዎቹ የበላይ ጠባቂዎች ከአንድ ሰው ጥሪ ተደረገላቸው። ቦታውን ከተቆጣጣሪው ፊት ወስዶ ሁሉም ሲጫወቱ ይመለከታል። ወደ ሜዳ ስንመለስ ተወዳዳሪዎቹ የመጀመሪያው ጨዋታ ቀይ መብራት፣ አረንጓዴ መብራት እንደሆነ ተነገራቸው። ጨዋታውንም ለማጠናቀቅ 10 ደቂቃ እንዳላቸው ተገለጸላቸው። የአሻንጉሊቷ ድምፅ ቀይ መብራት ስትል ባሉበት መቆም አለባቸው። እናም አሻንጉሊቷ ስትዞርና አረንጓዴ መብራት ስትል ብቻ ወደፊት መሄድ ይችላሉ። ማንም ሰው ሲንቀሳቀስ ከተያዘ አሻንጉሊቷ እንቅስቃሴውን ሴንስ ታደርጋለች። እናም ሰውየው ወዲያውኑ ይወገዳል። ጨዋታው ተጀምሮ ለተወሰነ ጊዜ በመደበኛነት ይቀጥላል። ይህም አሻንጉሊቷ እንቅስቃሴ እስክታገኝና አንድ ሰው እስኪወገድ ድረስ ብቻ የቀጠለ ነበረ። ወዲያው ሰውየው በጥይት ተመታ። ሌሎቹ ምን እየተፈጠረ እንዳለ ስላልገባቸው ጨዋታቸውን ይቀጥላሉ። ነገር ግን ብዙም ሳይቆይ የተወገዱት ሰዎች መገደላቸውን ያውቃሉ። በዚህም ትርምስ ተፈጠረ። እናም ሰዎች መሮጥ ሲጀምሩ ይተኮስባቸው ጀመረ። የሬሳ ክምር በመግቢያ በሩ አካባቢ ይታያል። እናም ቦታው ወደ አኬልዳማነት ይቀየራል። በፍርሃት በቆሙበት የቀሩት ጥቂት ተወዳዳሪዎች ብቻ ናቸው። በሚቀጥለው እርምጃ ሁሉም ሰው የበለጠ ጥንቃቄ ማድረግ ይጀምራል። ጂሁን አሁንም መሬት ላይ እንደቆመ ነበር። ነገር ግን ሳንጎ ሲያወራው ብቻ ይንቀሳቀሳል። አንድ ጊዜ ሊወድቅ ቢቃረብም ከኋላው አሊ በሚባል ሰው ዳነ። ጨዋታው በቀጠለ ቁጥር ብዙ ሰዎች ይሞታሉ። እናም በመጨረሻም አንዳንዶች በመጨረሻው መስመር ላይ ደረሱ። ጂሁን ሳንጎ፣ የኪስ ቦርሳውን የሰረቀችው ሴት ሴቢዮክ፣ ሽማግሌው ኤልናሙ፣ ወንበዴው ዲኤክሱ እና ጂሁንን ያዳነው አሊ ከተረፉት መሃል ናቸው። ካሜራው ወደ ውጪ ሲወጣ ገለልተኛ በሆነ ደሴት ላይ እንዳሉና የውድድር ቦታው ከመሬት በታች እንደነበረ ይታያል። ክፍል አንድም እዚህ ጋር ያበቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት ሰብስክራይብ ያድርጉ።
ቻናሉንም ለማገዝ ይህንን ቪዲዮ ላይክ ማድረጋችሁን አትርሱ። ስለተመለከታችሁ እናመሰግናለን።